እንዴት ናችሁልኝ? አቡሻ ነኝ። እንደተለመደው ዛሬም የገጠር ጨዋታዎችን ከአቡሽ ጋር ሰብሰብ አድርጌ ይዤላችሁ መጥቻለሁ። ይህ የተቀረጸበት ቦታ ወሎ ኮሳምባ አካባቢ ነው። አብራችሁን ቆዩ። አረ ሙራሪ ለማራ ጨብጭቡልን እንዴ። ለማንኛውም ከቤተሰብ ጋር ትንሽ ፈታ ብያለሁ። እናንተም ደስ እንዳላችሁ ተስፋ አደርጋለሁ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። በሌላ የገጠር ጨዋታ እስከምንገናኝ ሰላም ሁኑ። ሰብስክራይብ ላይክ አድርጉ። ይመቻችሁ። ባይ።